ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየነኝ። በትግራይ ክልል እየተከናወነ ባለው የህግ ማስከበር እንቅስቃሴ ጋር በተገናኘ የጸጥታው ሁኔታ ለባንኮች አመቺ በሆነባቸው ከተሞች ባንኮች ተከፍተው ስራ እንዲጀምሩ የኢትዮጵያ ብሔራዊ ባንክ ከሚመለከታቸው አካላት ጋር እየሰራ መሆኑን አስታወቀ። የጸጥታው ሁኔታ አመቺ ባልሆነባቸው ከተሞች ደግሞ ባንኮች ተዘግተው የሚቆዩ መሆኑን ብሔራዊ ባንክ አስታውቋል። በፌዴራል ጠቅላይ አቃቤ ሕግ በወንጀል ተጠርጥረው ሂሳባቸው እንዳይንቀሳቀስ ከተደረገው ደንበኞች በስተቀር ትግራይ ክልል ባሉ ባንኮች አካውንት ወይንም ሂሳብ የከፈቱ ነገር ግን ከትግራይ ውጭ ያሉ ደንበኞች በያሉበት የሀገራችን አካባቢዎች ሂሳባቸውን ማንቀሳቀስ እንዲችሉ ከነገ ህዳር 23 ቀን 2013 ዓ.ም ጀምሮ መፈቀዱና ለባንኮችም መመሪያ መተላለፉን የኢትዮጵያ ብሔራዊ ባንክ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በላከው መግለጫ አመልክቷል። በትግራይ እየተካሄደ ባለው የህግ ማስከበር እንቅስቃሴ ምክንያት የጸጥታውና የኔትወርክ ሁኔታ እስኪሻሻል ባንኮች ተዘግተው እንዲቆዩ መወሰኑ የሚታወስ ነው። በሌላ በኩል ባሮጌው የብርኖት መገበያየት በዛሬው ዕለት አብቅቷል። የኢትዮጵያ ብሔራዊ ባንክ ከዚህ ቀደም በላከልን መግለጫ ባሮጌው የብርኖት ግብይት መፈጸም በዛሬው ዕለት ማለትም ህዳር 22 2013 እንደሚያበቃ ገልጾ ነበር። መንግስት አዲሱን የብርኖት ከመስከረም 6 2013 ዓ.ም ጀምሮም ስራ ላይ መዋሉ ይታወቃል። አሮጌውን የብርኖት በአዲሱ የብርኖት ለመቀየርም የሶስት ወራት የጊዜ ገደብ ተቀምጧል። በዚህም መሰረት እስከ ታህሳስ 6 2013 አሮጌውን የብርኖት በአዲሱ የብርኖት በባንኮች መቀየር ይቻላል። ይሁን እንጂ በአሮጌው የብርኖት መገበያየት የሚቻልበት ቀን በዛሬው ዕለት አብቅቷል። እንደሚታወቀው መንግስት ባለ 10፣ 50፣ 100ና 200 አዳዲስ የብርኖቶችን ስራ ላይ አውሏል። የነዳጅ አምራች ሀገራት ለዓለም ገበያ የሚያቀርቡትን የነዳጅ ምርት ለመጨመር ከአንዳንድ አምራች ሀገራት የተነሳ ሀሳብ ላይ መስማማት እንዳልቻሉ ተገለጸ። የነዳጅ አምራችና ላኪ ሀገራት ድርጅትና እንደ ሩሲያ ያሉ የድርጅቱ አባል ያልሆኑ ሀገራት ለዓለም ገበያ የሚቀርበውን ነዳጅ መጠን ቅነሳ ላይ መስማማት ባለመቻላቸው ከትላንት ጀምሮ ውይይት እያደረጉ ይገኛሉ። አንዳንድ የኦፔክ አባል ሀገራት የነዳጅ ምርት ብንጨምር የገበያው ፍላጎት ያን ያህል ላይሆን ይችላል የሚል ስጋት አስቀምጠዋል። ሌሎች ሀገራት ደግሞ ምርታቸውን ለመጨመር ጽኑ ፍላጎት አሳይተዋል። ይፋዊ ያልሆነ ውይይት እሁድ ዕለት ያደረጉ የነዳጅ አምራች ሀገራት ተወካዮች የነዳጅ ምርት ቅነሳው አሁን ባለበት እንዲቀጥል እንደሚፈልጉ ገልጸዋል። ይሁን እንጂ የሀሳብ ዋነኞቹ የኦፔክ ተዋናይ በሆኑት የተባበሩት አረብ ኤምሬቶችና ካዛኪስታን ድጋፍ አላገኘም። የኦፔክ አባል ሀገራት ቀደም ሲል ለዓለም ገበያ በቀን ከሚያቀርቡት የነዳጅ ምርት 7 ሚሊዮን በርሜል ቅናሽ ያለው ምርት ነው እያቀረቡ የሚገኙት። የነዳጅ አምራች ሀገራቱ የነዳጅ ምርት ቅነሳው አሁን ባለበት ይቀጥል በሚለው ሀሳብ ላይ መስማማት ካልቻሉ በቀን ለዓለም ገበያ እየቀረበ ባለው 94 ሚሊዮን በርሜል ላይ 1.9 ሚሊዮን በርሜል ተጨማሪ ምርት ለገበያ የሚያቀርቡ ይሆናል። አሁን ላይ አንድ በርሜል ድፍድፍ ነዳጅ በዓለም አቀፍ ገበያ 47 የአሜሪካን ዶላር እየተሸጠ ሲሆን በምርት መቀነሱ ላይ ስምምነት መድረስ ካልተቻለ ዋጋው በ5 ዶላር ሊቀንስ እንደሚችል ተገምቷል። ዘገባው የብሉምበርግ ነው። ተመልካቾች፣ ለምሽት የነበረን የቢዝነስ ዘገባም በዚህ ተጠናቋል። መሰለ መረጃዎችን ጨርሻለሁ። አመሰግናለሁ። እኔም አመሰግናለሁ።